ሰላም ጤና ይስጥልኝ የተከበራችሁና የተወደዳችሁ ውድ ተመልካቾች፣ እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላምታ ይድረሳችሁ ብያለሁኝ። ለማታውቁኝ ሀብታሙ ኑር እባላለሁ፣ ለምታውቁኝ ደግሞ እንኳን በሰላም ቆያችሁኝ እያልኩኝ በቀጥታ ወደ ዛሬው ቪዲዮ አመራለሁኝ። ይህ የምትመለከቱት ዩቲዩብ ቻናል እንግዲህ የስራ ሰው ወይም ደግሞ ቢዝነስ ማን ይሰኛል። በስሙ እንደሚታየው ወይም ደግሞ ስሙ እንደሚያመለክተው ማለት ነው፣ በያላችሁበት ሆናችሁ ባላችሁ ገንዘብ ባላችሁ ቦታ ውጭ ሀገርም ሆኖ ሀገርም ውስጥም ሆናችሁ በጥቂት ገንዘብ እንዲሁም ደግሞ ባላችሁ ምንም ሳይኖራችሁ ተነስታችሁ ሰርታችሁ ትርፋማ የምትሆኑበትን የቢዝነስ ሀሳቦች በተግባር የተረጋገጠ ትርፋማ ሲሆን የተመለከትኩትን እንዲሁም ደግሞ ራሴ የተጠቀምኩበትን የቢዝነስ ሀሳብ ይዤላችሁ የምመጣበት ዩቲዩብ ቻናል ነው። ይህንን ዩቲዩብ ቻናል እንግዲህ ኢንተርቴንመንት አይደለም፣ ፊልም አይደለም፣ ሌላ አይደለም፣ እናንተ የምትጠቀሙበት የቢዝነስ ሀሳብ የተሰኘ ዩቲዩብ ቻናል ስለሆነ ሰብስክራይብ እያደረጋችሁ ወደ ቀጣዩ ቪዲዮ አመራለሁ። የተከበራችሁና የተወደዳችሁ ውድ ተመልካቾች እንግዲህ ወደ ዛሬው ቪዲዮ ሳመራ ማለት ነው፣ ዛሬ እጅግ በጣም ደስ ብሎኛል። እንደምትመለከቱት ፊቴ ላይ ማለት ነው፣ ለሰው ቅንም ብሆን ለሰዎች መንገድን ማሳየት የሚያውቁትን ማሳወቅ እጅግ በጣም ደስ ይላል። ሰዎች ሲቀየሩ ማየት እጅግ በጣም ደስ ይላል። ምስጋናው ከፈጣሪ ነው። አሊያም ደግሞ ነገ እነዚህ ሰዎች ተቀይረው ትልቅ ቦታ ደርሰው ማየት ለራስ ደስ ይላል፣ ውስጣዊ እርካታ ነው። ታዲያ ካሁን በፊት እንግዲህ ከዚህ ቪዲዮ በፊት ማለት ነው በተከታታይ በለቀኩት ቪዲዮ ላይ ሰዎች እንዲጠቀሙበት የፋይበር ግላስን ሚስጥር በተግባር ከነ አሰራሩ አሳይቻችሁ ወይም ደግሞ አስመልክቻችሁ ነበረ። ታዲያ በርካታ ነገሮችን በዚህ በፋይበር ግላስ ላይ መረጃዎችን ሰጥቻችኋለሁ። አንደኛ ስልጠናውን አመቻችቼላችሁ ነበረ። በሁለተኝነት መንገድ ግብአቱን በርካታ ሰዎች ማግኘት ስለማይችሉ ግብአቱን እንዴት ማግኘት እንደሚችሉ ይህንኑ መንገድ አመቻችቼ ነበረ። ታዲያ እጅግ በጣም ደስ ያለብኝ ነገር ልንገራችሁ። ታዲያ ይህንን እንግዲህ ተመልካቾች ወይም ደግሞ ይህንን ስራ የሚፈልጉት ሰዎች በቀላሉ የሚሰራ ነው፣ ሰዎች ለምን ሰርተው ትርፋማ አይሆኑበትም ብዬ አስቤ ወደ እናንተ ይዤ ወደ ሚዲያ ስመጣ የተቃወሙኝ ሰዎች ነበሩ፣ ማስፈራሪያ ያደረሱብኝ ሰዎች ነበሩ። እነዚህ ጥቂት ሰዎች፣ ስግብግብ ሰዎች፣ ሙያውን ራሳቸው ብቻ የሚያውቁት ራሳቸው ማግበስበስ የሚፈልጉ ሰዎች በተለያየ አይነት ስልኬን ኦፊሻል አድርጌ ስለነበረ ስልክ እየደወሉ የተለያዩ አይነት ማስፈራሪያዎችና ስድቦችን ሲናገሩ ነበረ። ዞሮ ዞሮ ግን ብዙሃኑ ወይም ደግሞ የበለጠው ሰዎች ሲጠቀሙ ማየት ስለነበረ በርካታ ሰዎች ስለተጠቀሙበት እሱን እንደ ጠንካራ ጎን ይዤው በመጓዝ ማለት ነው ለእነዚህ እህት ወንድሞቼ የፋይበር ግላስ ስልጠና ከአንድ ድርጅት ጋር በመነጋገር ማለት ነው በነፃ በስፖንሰር መልክ እነዚህ ሰዎች የሚሰለጥኑበትን መንገድ፣ ምክንያቱም እኔ አቅም የላችሁም ወይም ደግሞ ባላችሁ ገንዘብ ተነስታችሁ ትርፋማ የምትሆኑበትን በርካታ ገንዘቦችን ማግኘት የምትችሉበትን ራሳችሁን ቤተሰባችሁን የምትቀይሩበትን መንገድ ብዬ ስለሆነ የተነሳሁት እንደ ራሴ ማለት ነው እነዚህ ሰዎች በነፃ በስፖንሰር መልክ የሚሰለጥኑበትን መንገድ ማመቻቸት ነበረና ምናልባትም የለቀኩት ቪዲዮን ከአንድ ወር በፊት ነው የለቀኩት የመጀመሪያውን የፋይበር ግላስ ቪዲዮ ማለት ነው። ስለዚህ በአንድ ወር ውስጥ ማለት ነው እጅግ ለቁጥር ከሚከብድ ከሚያዳግት በላይ ማለት ነው ስልክ በመደወል በርካታ ሰዎች እዚህ ስልጠና እንዲሳተፉ አድርጌያለሁ። 10-10 እያደረኩኝ ለሶስት ሳምንት ማለት ነው ከድርጅቱ ጋር በመነጋገር ይህ ድርጅት እንግዲህ አንድ ጊዜ እስከ 10 ተማሪዎችን ተቀብሎ እንዲያሰለጥንልኝ ነበር የተነጋገር ነው። ግን ከቁጥራቸው መብዛትና ከድርጅቱ በጎነት እኔም ደግሞ ይህን ያክል ሰው የስራ እድል መፍጠር እጅግ በጣም ደስ ስላለኝ ማለት ነው ያለውን ጫና ያለውን ሁኔታ እንደምንም ብለን አመቻችተን ማለት ነው እድሉን አመቻችቼ ለሶስት ዙር ማለት ነው 10-10 ልጆችን በስፖንሰር መልክ አሰልጥነን እነዚህ ልጆች ስልጠናውን ወስደው ማለት ነው ወደ ስራ አሁን እየተሰማሩ ነው ያሉት። ግብአቱንም ከዛው ከድርጅቱ ላይ ማለት ነው እንዲያገኙ ከዛው በቅናሽ ዋጋ ከሰለጠኑበት ቦታ ላይ እንዲያገኙ አድርገን ማለት ነው እጅግ በጣም ደስ ብሎኛል። ምክንያቱም ለነዚህ ለ30 ሰዎች የስራ እድል መፍጠር፣ አንዳንድ ሰዎች ኮሜንት ላይ የሚጽፉ ሊኖሩ ይችላሉ፣ ይህ የስራ ሰው ወይም ደግሞ ቢዝነስማን የተሰኘ ነው ዩቲዩብ ቻናሉ ለሚያወሩ ሰዎች አይሆንም፣ አሁንም ለምታወሩ ሰዎችና ወሬ ደስ ለሚላችሁ ሰዎች ይሄኛው ቻናል አይሆናችሁም፣ ወይም ደግሞ እኔ የምነግራችሁ ነገር አይገባችሁም። ምናልባትም በዚህ ዩቲዩብ ቻናል ላይ የተለያዩ የስራ አማራጮችን አቀርባለሁኝ። የተረጋገጠ ውሸት ያልሆነ 100% እርግጠኛ የሆነ ነው የማቀርበው።
ከነዚህ በርካታ የሥራ አማራጮች ውስጥ ምናልባት ማለት ነው 1 2 3 4 እያልኩ የምለቃቸው ካልሆናችሁ የሆነ ምናልባት አንድ ቀን የለቀኩት ቪዲዮ ከናንተ ጋር ከናንተ ስቴፕ ጋር ከናንተ አቋም ጋር ከናንተ ገንዘብ ጋር አብሮ ሊሄድ ስለሚችል እሱን በትግስት እንድትተጠባበቁ ከወዲሁ ላሳስባችሁ ፈልጋለሁ። ከዛ ውጪ ግን በዚህ በፋይበር ግላስ ሥራ ላይ በርካታ ሰዎች ወደ ሥራ ገብተዋል። 30 ሰዎች እንደነገርኳችሁ ነው። ከዛ በተረፈ ግን ማለት ነው እነዚህ ሰዎች ገቡ እንደነገርኳችሁ ድርጅቱ ለሶስት ዙር አንዱ ዙር ተነጋግረ ለሶስት ዙር ማለት ነው እንደምንም ብለን ያለውን ሁኔታ አመቻችተን ለሶስት ዙር ሰተናል። ዘጌት ብላችሁ ቪዲዮውን ተመልክታችሁ መረጃው ደርሷችሁ እስከ አሁን ሰዓት ቪዲዮ እየቀረጽኩ እስካለበት ሰዓት ድረስ ማለት ነው ስልኬ ራሱ እየጮህ ፊት ለፊት ስለሚታየኝ ማለት ነው እየጠራ ስለሚታየኝ እየደወላችሁ ያላችሁ ሰዎች ከአቅም በላይ ሆኖ ማለትም ቪዲዮውን ዘግይታችሁ ስለከፈታችሁት እንጂ ካሁን በፊት የመጡ ሰዎችን አንዳችም ሳላስቀር ማለት ነው ስልጠናውን እንዲወስዱ አድርጌያለሁኝ። ዘግይት ብላችሁ የከፈታችሁ እንዱም ደግሞ በሰዓቱ በቁጥር መብዛት ክፍለ ሀገር ሆናችሁ ርቅ ቦታ ሆናችሁ ማለት ነው እድሉን ያላገኛችሁ ሰዎች መሳተፍ ያልቻላችሁ ሰዎች በጣም እጅግ ትልቅ ይቅርታ ጠይቃለሁኝ። ምክንያቱም ከአቅም በላይ ስለሆነ ነው እንጂ እንደገና ደግሞ በዚህ ስልጠና ላይ የሚጠይቋችሁ ገንዘብ በየቦታው ሄዳችሁ ጠይቃችሁ ገንዘቡ ከፍ ስላለባችሁ ነው ወደኛ በነጻ ስለሆነ የመጣችሁት። እንግዲህ የተሰጠው ድል ይሄን የነበረው ምናልባት ከተቻለ ማለት ነው ከተቻለ አሁን ላይ ጨርሰናል ድርጅቱ የሰጠን ያለው ቻንስ አልቋል። ከዚህ በኋላ ምናልባት ያለውን የቁጥር መብዛት ስቲል አሁን ድረስ በጣም እየተደወለ ስለሆነ ያለው ማለት ነው ስራው ከአዋጭነቱ አንፃር ቀላል ከመሆኑ አንፃር እናንተም ስራውን ከመውደዳችሁ አንፃር ማለት ነው ወደፊት ምናልባት ሌላ ድርጅት ጋርም ሆነ አሁን ያሰለጠንበት ድርጅት ጋር በመነጋገር ማለት ነው እንደዚሁ በስፖንሰር መልክ በነፃ እድሉን የምታገኙበትን ሁኔታ አመቻቻለሁኝ። ካልሆነ ደግሞ በጣም ስልጣናውን የሚሰጡ ሰዎች በጣም በቀናሽ የሚሰጡ ሰዎች ካሉ እነዚህን ሰዎች አሁንም ለማመቻቸት ሞክራለሁኝ። እድሉ ያለፋችሁ ሰዎች አሁን ስልክ እየደወላችሁ እንዳጋጣሚ መልስ ያልሰጣችሁ ስልክ ያላነሳውላችሁ ሰዎች ካላችሁ በጣም ትልቅ እጅግ ይቅርታ ጠይቃችኋለሁኝ። ከዛ በተረፈ ግን ሁለት ነገር ልንገራችሁ። ስልጠናውን ችግር የለውም ገብቶናል እንሰራለን እንሞክራለን የምትሉ ሰዎች ካላችሁ ስልጠናው አለቀ እንጂ ግብአቱን ደውሉ ችግር የለውም ያስቀመጥኩት ስልክ አለ ከታችም ኮሜንት ላይ አስቀምጥላችኋለሁ። ካሁን በፊት የተቀመጠ ስልክ ስላለ ካሁን በፊት ከዚህ ቪዲዮ በፊት የለቀኳቸው ቪዲዮዎች ላይ ስልክ ስላለ ደውሉ። ግብአቱን የምትፈልጉ ወይም ደግሞ ኬሚካሉን የምትፈልጉ ከሆነ ወይም ደግሞ ግር ያላችሁ ስራውን ስትሰሩ ራሳችሁ በትንሹ ገብቷችሁ እንሞክራለን ያላችሁ ሰዎች ካላችሁ እኔ ግልጽ ነኝ ምንም ችግር የለውም ውሸት አይደለም ግልጽ የሆነ ነገር ነው እንድታቁበት እንድትጠቀሙበት ደግሞ 100% ገፍቼ እስከመጣው ድረስ ምንም ነገር ብትሉ እስከ ምሽቱ 4 ሰዓት ድረስ ሰዎች እየደወሉ መረጃ ነግራቸው ነበር። ምክንያቱም አንድ የገባሁበትን ነገር ለእናንተ ግልጽ አድርጌ ማስቀመጥ ስላለብኝ ምንም እንዳትጠራጠሩ። ግብአቱም ከፈለጋችሁ አትጠራጠሩ ግብአቱ አለ። ገበያው ላይ የምትጠራጠሩ ሰዎች አላችሁ ገበያው ላይ አትጠራጠሩ። ዞር ዞር በሉና በየአካባቢያችሁ የፋይበር ግላስን ቢዝነስ አጥኑት። እጅግ በውድ ሁኔታ ነው። በርካታ ሰዎች አዲስ አሁን የሰለጠኑ ሰዎች ስራ ይጀምራሉ ካሁኑ ስራ ይጀምራሉ። ምናልባትም እናንተ ምርቱን አምርታችሁ ከኔ ጋር ኮንታክት ማድረግ ትችላላችሁ። የፕሮሞሽን የማርኬቲንግ ስራ የሚታገዝ ነገር ከሆነ አግዛችኋለሁ ምንም ችግር የለውም ልላችሁ ፈልጋለሁ። ስለዚህ ግብአቱን ከፈለጋችሁ ምንም ችግር የለውም ግብአቱን ከኔ ጋር ደውሉ። ከዛ በተረፈ ደግሞ ይሄኛው ቢዝነስ ውስብስብ የሆነባችሁ ሰዎች ካላችሁ ወሰብሰብ ብሎባችሁ ከሆነ ወይም ደግሞ ስራይ ከብደናል ብላችሁ ያሰባችሁ ካላችሁ ማለት ነው በስተመጨረሻ ምነግራችሁ የፋይበር ግላሱ እንዶ ሊከብደን ይችላል ብላችሁ በነግራችሁ ላይ ሴትም ወንድም አዛውንትም ትንሽም ትልቅም አካል ጉዳተኛ ማንንም ሰው ሊሰራው የሚችለው ስራ ነው። ትንሽ ጥንቃቄ ያስፈልጋል እንጂ ማንንም ሰው ሊሰራው የሚችለው ስራ ስለሆነ በዚህ 100% አትጠራጠሩ። ስራው አዋጭ ነው። ስለምንድን ነው የምታወራው ብላችሁ ይሄንን አዲስ ቪዲዮ የከፈታችሁ ካላችሁ ወደኋላ መለስ ብላችሁ ተመልከቱ። ይሄኛው ቪዲዮ ወይም ደግሞ ይሄኛው ስራ ካልተመቻችሁ በቀጣይ ማለት ነው በዚህ በሁለት ቀን ውስጥ ለእናንተ የሚመጥን አትራፊ የሆነ በርካታ የቢዝነስ አማራጮችን በዚህ ሁለት ቀን ውስጥ እለቅላችኋለሁ። በጣም እጅግ የተረጋገጠ እናንተ ልትሳተፉበት ልትሰሩበት ባላችሁ አቅም ባላችሁ አካባቢ ላይ አገርም ውስጥ መሆናችሁ አገር ውስጥ መሆናችሁ ምን ቢዝነስ ልስራ አዋጭ ምንድነው ኢትዮጵያ ውስጥ የትኛው ነው ትርፋማ የሚያደርጉ የሚለውን የተረጋገጠ አስተማማኝ የሆነ ስራ ይዤላችሁ መጣለሁ። ለማንኛውም ይህንን ዩቲዩብ ቻናል ማለት ነው ሰብስክራይብ ላይክ ሼር ያደረጋችሁ እንድትጠብቁኝ በአክብሮት ጋብዛችኋለሁ። ለዛሬ የነበረኝ ይህንን ይመስላል።
በያላችሁበት ሰላማችሁ ይብዛ። ሰላማችሁን ቤተሰባችሁን ፈጣሪ ይጠብቅላችሁ። አመሰግናለሁ። ቻው።